ሀገራችን ልማትና እድገት የሚረጋገጥበት አዳዲስ ቴክኖሎጂና ምርምር የሚፈልቅበት የተሟላ ስብዕና እና ግብረገብነት የተላበሰ ሀገር ተረካቢ ወጣት የሚፈራበት ዘርፍ ነው። ትምህርት ለስልጣኔና ለሁለንተናዊ ብልጽግና ፋይዳው የጎላ ነው። የትምህርት ቤት ገጽታዎች ሲሻሻሉ ለትምህርት ጥራትና ተሳትፎ በሚኖረው ጉልህ አስተዋጽኦና አበርክቶት ይሆናል ማለት ነው። ስለሆነም ትምህርትን በተገቢው መንገድ በመረዳትና ለዘርፉ ልዩ ትኩረት በመስጠት ከመስራት አኳያ በርካታ ውስንነቶች አሉ። በተለይ ደግሞ በቀደሙት መንግስታት የትምህርት ቤቶችን ገጽታ በማሻሻልና የትምህርት ዘርፉን ለማዘመን እና ለመለወጥ የሚያስችልና የሚመጥን በቂ ትኩረት ሲሰጠው አይታይም። በመሆኑም አብዛኛው የወረዳችን ትምህርት ቤቶች ከደረጃ በታች የሆኑና ወረዳችንን የማይመጥኑ ሆነው ይገኛሉ። ስለሆነም የክልሉ መንግስት የችግሩን አሳሳቢነትና ጥልቀት በውል በማጤንና በመረዳት በአማራ ልማት ማህበር አልማና በህብረተሰብ ተሳትፎ ቅድሚያ ተሰጥቶ ትምህርት ቤቶች በህንፃ እንዲገነቡ እየተደረገ ይገኛል። በመሆኑም በወረዳችን ከ19 በላይ ትምህርት ቤቶች በአልማ እንዲገነቡና እንዲመረቁ ተደርጓል። በቀጣይም ባልማ የሚሰበሰበውን ሀብት በማሳደግና ፕሮጀክት የመፈጸም አቅማችንን እንደ ወረዳ በማሻሻል የትምህርት ቤቶችን ገጽታ ለመቀየር በተሻለ ፍጥነትና ቁርጠኝነት ከመላው ህዝባችን ጋር ሆነን የምንንቀሳቀስ ይሆናል። ልማት ማህበሩ እንደምታውቁት ሀብት ከእናንተ በየአመቱ ይሰበስባል። እየሰበሰብን የምንሰራው እየፈረሱ በተለይ የመማሪያ ክፍሎች ባቡራ የተሞሉ በራቸው ግድግዳቸው የፈረሰ የወዳደቀ ነው። ለመማር ማስተማሩ ስራ ምቹ አይደለም። ስለዚህ እኛ ያሰብነው ከእናንተም የሀብት አሰባሰብ መጠናችንን በማሻሻል እኛም ከመንግስት ሰራተኛው ከራሳችን ጀምሮ ማለት ነው የተሻለ ወጪ በመሰብሰብ የእናንተን ልጆች የሚማሩበትን የኛ እህት ወንድሞች የሚማሩበትን የመማሪያ ክፍል ገጽታ መገንባትና ማሟላት ስላሰብን ልማት ማህበሩ እንደምታውቁት ሀብት ከእናንተ በየአመቱ ይሰበስባል። ስለዚህ እናንተ ልማት ማህበሩ እየሰራ ያለውን ተግባር ቀጣይስ ከእናንተ ጋር በምን አግባብ ተባብረን ብንሄድ ነው የተሟላ መማሪያ ክፍል፣ ወንበር፣ ቤተ መጻሕፍት፣ ቤተ ሙከራ እናሟላቸው በምን መንገድ ነው? እንደምታዩት አገር የሚመራው በተማረ ትውልድ ነው። ባለመማራችን ተሰደን ይህንን ተመሳሳይ እርሻ እዚህ የምታርሱትን ወለጋ ቢንሻንጉል ጉምዝ
የርን የጥቃት ሰለባ የሆን ነው ባለመማራችን ነው። ብንማር ግን ያን ተመሳሳይ ስራን ስራ ማለት ነው ከዚህ የተሻለ ከጥቃት የሚታደግ ስራ መስራት ያስችልን ነበር ማለት ነው። ወድ ማደግ አንደኛ ደረጃ ትምህርት ቤት ያው በህንፃ ወደ አራት ክላስ ተገንብቶ እንደዚህ በመሆኑ ሁላውም ደስተኛ ነው። እዚህ ትምህርት ቤት ላይ የወንበር እጥረቶች አሉ። ስለዚህ ወረዳውም ዞኑ ተጋግዞ የተማሪ መቀመጫ ወንበር እጥረት አለ፣ በጣም አስቸጋሪ። ከዛ ውጭ ደግሞ እዚህ ትምህርት ቤት ላይ የሚያስቸግር ውሃ አለ። እዚህ ትምህርት ቤት ላይ ዞኑም ወረዳውም ተረባርቦ አንድ ጥልቅ የሆነ የውሃ ጉድጓድ በማሽን የሚቆፈር ውሃ ያስፈልገዋል ማለት ነው። እንግዲህ ትምህርትን ማስተማር ከተፈለገ ተማሪው ንጹህ ውሃ መጠጥ ያስፈልገዋል፣ መምህሩ ንጹህ ውሃ መጠጥ ያስፈልገዋል። ስለዚህ እንዳጠቃላይ ሁለት ችግሮች አሉ። በቀጣይ ሌላው ችግር የሚስተካከል ቢሆንም ህብረተሰቡ ደግሞ በባለቤትነት የኔ ነው ብሎ ትምህርት ቤት ቀጣይ እነዚህ የቆሙ የፈራረሱ ትምህርት ቤቶች አሉ። ቀጣይ ከህብረተሰቡ ከአልማም እንደዚህ ተሆኖ ቀጣይ ደግሞ ክላስ እንዲገነባልን ነው የምንጠይቀው። አመሰግናለሁ። ራሳቸው ማንበብ መጻፍ የማይችሉ አባቶች አስተምረው ነው እኛን እነዛ አስተምረው አሁን እያስተማርን ያለ ነው። ትምህርት ቤት የሚባል ደረጃ 3 ነው። በትምህርት ቤት ይህ ትምህርት ቤት ደረጃ 2 ራሱ የሚያሟላ አይመስለኝም። ደረጃ 2 ማለት ልጆች ሞያ እንጂ ትምህርት ቤት የማይባል የዚህ ትምህርት ቤት ተማሪዎች አዲስ አበባ በቴክኖሎጂ በኮምፒውተር ከሚማሩ ተማሪዎች ጋር የሚወዳደር ተማሪ ነው። እዚህ ያለ ልጆቻችን በዚህ መካከል ልዩነት አላቸው። የእኛ ልጆች በጨለማ ነው የሚማሩ፣ ክፍሉ ሳቢ አይደለም። ትምህርት ቤቶቻችን እንቀይር። ከልጆቻችን ህይወት የበለጠ የሚያንገበግብ ችግር የለብንም። ልጁን ለሚወድ ሰው ደግሞ ቤቱን ይስራ። የልጁ ቤት ትምህርት ቤቱ ነውና ማይሞት ሌባ ማይነደው ምቀኛ ማይወስደው ትልቁ እውቀት ነው። የተማረ በሙሉ ስራ ይፈጥራል፣ አገር ይታደጋል፣ አካባቢ ያለማል። ሁለተኛው የትምህርት ብክነት አለ እዚህ ትምህርት ቤት ላይ 27% ብክነት አለ እዚህ ትምህርት ቤት። ይህ ችግር ነው። መምህራንም እርሳነ መምህራንም የወመህ አካላትም ቀጥስቦም ጭምር በደንብ ማየት አለባችሁ። ስለዚህ ልጆቻችሁን በሌላ አነጋገር ትምህርት ቤት አታስቀሩ። ትምህርት ቤት ላኩ። የምትሰሩ ለልጆች ስለሆነ ባለሙያ ሆነው ኤክስፐርት ሆነው በሙያቸው አስተዋጽኦ የሚያደርጉ ስራ ፈጥረው ባለሀብት ሆነው ይህን ሀገር አካባቢያችንም የሚያለሙ እንዲሆኑ ትምህርት ቤት ሳያቋርጡ ሳይቀሩ መማር መቻል አለባቸው። እዚህ ላይ እንድትይዙልኝ ፈልጌ ነው። ትምህርት ቤት ከተሰራ ልጆች ትምህርት ቤት መምጣት መቻል አለባቸው፣ መማር አለባቸው። የትምህርት ጊዜ በምንም ተአምር ማለፍ የለበትም። ትምህርት በሰዓት በጊዜ በክፍል በደቂቃ የተከፋፈለች ስለሆነ